ፊልሙ የሚጀምረው ፒተር በልጅነቱ መኖሪያ ቤታቸው ውስጥ የሚገኝ የአባቱ ቢሮ ሲገባ በማሳየት ነው ቢሮው ተዝረክርኳል ወደው አባቱ ወደ ቢሮ በመግባት የምርምር ጥናት ያደርግበት የነበረውን ብላክቦርድ አጥፍቶ ከቤት ወጡ ከዛም ፒተርን ወደ ወንድሙ ቤት በመውሰድ አብሯቸው እንዲኖር አስረክቧቸው ወጣ ከዓመታት በኋል ፒተር አድጎ ሃይስኩል መማር ጀመረ ትምህርት ቤት ውስጥ ቶምሰን የተባለ ጉልበተኛ ተማሪ ረፍት ይነሰዋል ፒተር ከክላስ ይወጣ ስቴሲን በድብቅ ፎቶ አነሳት ከዛም ቶምሰን አንድ ታዳጊ እያሰቃየ ፎቶ እንዲያነሳው ፒተርን አዘዘው ፒተር ግን ልጁን ማሰቃየቱን እንዲያቆም ሲጠይቀው ቶምሰን ፒተርን መደብደብ ጀመረ ወደው ስቴሲ ከቶምሰን ፊት በመቆም ፒተርን ታደገችው በቀጣይ ቀን ፒተር ክላስ ሲገባ እስቴሲ ስሙን ጠየቀችው ፒተር እስካሁን ማንነቱን አለማወቋ ተገርሞ ስሙን ነገራት ከዛም ቤት ሲመለስ ከአጎቱ ጋር እቃ ማስተካከል ጀመሩ ፒተር አጋጣሚ የአባቱን ቦርሳ አገኘ ቦርሳው ውስጥ መረጃ ሲያሰባስብ አባቱ ዶክተር ኮነር የተባለ ሳይንቲስት ጋር በጋራ ምርምር ሲያደርጉ እንደነበር መረጃ አገኘ በቀጣይ ቀን ፒተር ስለ ወላጆቹ ምርምር ተጨማሪ መረጃ ለማግኘት ዶክተር ኮነር የሚሰራበት ቢሮ ሄደ ከዛም አፓራንት የወጡ ተማሪዎች ጋር ተመሳስሎ ወደ ውስጥ ገባ ውስጥ ሲደርስ ስቴሲ ለተማሪዎች የሳይንስ ምርምሩን እያስጎበኘች አገኛት ፒተር ስቴሲ እንዳታየው ተደብቆ ምርምሩን ለመከታተል ሲሞክር ደረሰችበት ከዛም በድብቅ እየተከታተላት መሆኑን ጠየቀችው ፒተር ግን ለእሷ ሳይሆን የሳይንስ ምርምር ለመከታተል መገኘቱን መለሰላት ከዛም ስቴሲ ተማሪዎችን ለማስጎብኘት ስትመለስ ፒተር በድብቅ ሸረሪቶች ላይ ምርምር የሚደረግበት ክፍል ገባ ፒተር በስህተት ምርምሩን ሲነካው ሸረሪቶች ረግፈው ወረሩት ፒተር ሸረሪቶቹን ከሰውነቱ አራክፎ ሲወጣ እስቴሲ የተከለከለ ቦታ ገብቶ ሲወጣ ተመልክታ ባጁን ቀማችው ብዙም ሳይቆይ ልብሱ ላይ ተንጠልጥሎ የቀረ ሸረሪት አንገቱ ላይ ነደፈው ፒተር ባቡር ውስጥ ተኝቶ ወደ ቤቱ በመመለስ ላይ እያለ አንድ መንገደኛ የቢራ ጠርሙስ ግንባሩ ላይ አስቀመጠበት ፒተር የቢራ ጠብታ ፊቱን ሲነካው በድንጋጤ የባቡሩ ጣራ ላይ ተለጠፈ ከዛም ቢራው የተደፋባትን ሴት ሊያጸዳላት ሲሞክር እጁ ልብሷ ላይ ተለጥፎ ቀረ ፍቅረኛዋ እጁን ከሚስቱ ላይ እንዲያነሳ ፒተርን ሲገፈትረው ሴቷ አራቁቷን ቀረች ፍቅረኛዋና ጓደኞቹ በድርጊቱ ተናደው ፒተርን ሊያጠቁት ሲሞክሩ በአስደናቂ መንገድ ሁሉንም ዘረራቸው በመጨረሻም ፒተር ሰውነቱ ላይ ባየው ለውጥ ተገረመ ፒተር ቤት ሲመለስ የነደፈውን ሸረሪት አገኘው ከዛም ሰለ መረጃ ሲያሰባስብ ወደ ስፓይደርማን መቀየሩን አረጋገጠ በቀጣይ ቀን ፒተር የዶክተር ኮነር ቤት በመሄድ እያደረገው ሰላለው ምርምር ጠየቀው ዶክተር ኮነር ምርምሩን አባቱ ጋር ለረጅም ጊዜ ሲያጠኑ የነበረ መሆኑንና ትክክለኛውን ፎርሙላ ለማግኘት ግን መቸገራቸውን አረዳው ወደ ፒተር ፎርሙላውን አውጥቶ ለዶክተሩ አሳየው ዶክተር በፒተር ጭንቅላት ተገርሞ ምርምሩን አይጥ ሙከራ ሲያደርግ በአካል እንዲገኝ ጋብዞት ተለያዩ ፒተር ወደ ትምህርት ቤት ሲመለስ ቶምሰን የቅርጫት ኳሱን ተጠቅመው ስዕል በመሳል ላይ የነበረችን ሴት ቀለም ሲደፋባት ተመለከተ ከዛም ቶምሰን ድጋሚ ቀለሙን ሊደፋባት ኳሱን ሲወረውር ፒተር ደርሶ አተረፈላት ፒተር እስከ ዛሬ ቶምሰን ለፈጸመው በደል ፒተርን በተራው ተማሪዎች ፊት ቀልዶ አዋረደው ከዛም የቅርጫት ኳሱን በኃይል ሊያስገባ ሲሞክር ቦርዱ ተሰበረ በቀጣይ ቀን ፒተር ወላጅ እንዲያመጣ ታዝዎ አጎቱን ወሰደ ከዛም ከቢሮ ሲወጡ የሥነ ምግባር ለውጥ እንዲያሳይ አስጠንቅቆት ሄደ ወደ ፒተር ስቴሲ ከክፍል ስትወጣ ጠብቆ የፍቅር ጥያቄ አቀረበላት ስቴሲ ያለምንም አንገራገር ጥያቄውን ተቀበለች ፒተር ከትምህርት ሲወጣ ዶክተር ኮነር ቢሮ በመሄድ የፈጠረውን ፎርሙላ ተጠቅመው ምርምሩ ላይ የተሳካ ሙከራ አደረጉ ዶክተር ፒተር ምርምሩ እውን እንዲሆን ላደረገው ጥረት አመሰገነው አመሻሽ ላይ ፒተር ወደ ቤት ሲመለስ አጎቱ ትእዛዙን ባለመፈጸሙ ተቆጣው ፒተር በአጎቱ ንግግር ተበሳይቶ ከቤት ወጣ ከዛም ወደ ሱፐርማርኬት በመሄድ የሚጠጣ ለመግዛት ሲሞክር ብር ጎደለው ፒተር በቅናሽ እንዲሸጥለት ቢለምነውም ባለ ሱቁ ሳይሸጥለት ቀረ ከዛም ቀጣይ የነበረው ወጣት ለፒተር መጠጡን በነፃ ወሩሮ ከሱቁ ብር ዘርፎ አመለጠ ባለ ሱቁ ሌባውን ተከትሎ ፒተርን እንዲረዳው ጠየቀው ፒተር ግን በባለ ሱቁ ተናዶ ፈቃደኛ ሳይሆን ቀረ የፒተር አጎት ፒተርን ወደ ቤት ለመመለስ ከቤት ሲወጣ ሌባው ጋር ተገናኙ ከዛም ሌባውን ሊያስቆም ሲሞክር ተኩሶ ገደለው ፒተር የጥይት ድምፅ ሰምቶ ወደ ቦታው ሲሄድ አጎቱ ተገሎ አገኘው በቀጣይ ቀን ፒተር ከትምህርት ቤት ሲሄድ ቶምሰን ትካሻውን ሲነካው በብስጭት ሎከር ላይ አንጠለጠለው ቶምሰን በአጎቱ ሞት ማዘኑን ነግሮ አረጋጋው ከዛም ምስቴ ሲል ልታዝናናው ስትሞክር ጥሏት ከትምህርት ቤት ወጣ አመሻሽ ላይ ፖሊስ የፒተር ቤት በመምጣት የአጎቱን ገዳይ በምስል አሳዩት ወዳው ፒተር ገዳዩን ፍለጋ ሲወጣ ሴተኛ ዳሪ ጋር ሲታገል አገኘው ፒተር የአጎቱን ገዳይ መበቀል ሲጀምር የሌባው ጓደኞች በህብረት ፒተርን ማጥቃት ጀመሩ ከዛም ፒተር ማምለት ሲጀምር ሪሲሊንግ የሚደረግበት አዳራሽ ውስጥ ተንሸራቶ ወደቀ የአዳራሹ ግድግዳ ላይ ስፓይደርማን የሚመስል ማስክ ተመለከተ ከዛም ወደ ቤት በመመለስ ለስፓይደርማን የሚስማማ የልብስ ዲዛይን አዘጋጀ ፒተር ልብሱን አዘጋጅቶ ወንጀለኞችን ማደን ሲጀምር የአጎቱን ገዳይ መኪና ሲዘርፍ ደረሰበት ከዛም ግድግዳ ጋር በሸረዲ ድሩ አጣበቀው ወዳው ፖሊስ ደርሶ ፒተርን ወንጀለኛ በማለት ማሳደድ ሲጀምሩ አመለጣቸው ከፖሊሶቹ መካከል አንዱ የስቴሲ አባት ነበር በቀጣይ ቀን ፒተር ትምህርት ቤት ሲሄድ ስቴሲ አመሻሽ ላይ ቤቷ እንዲመጣ አድራሻዋን ጽፋ ሰጠችው አመሻሽ ላይ ፒተር የስቴሲ ቤት በመስኮት በኩል ገባ ወዳው የስቴሲ አባት ወደ ውስጥ በመግባት ፒተር ጋር ተዋወቁ ከዛም እራት ቀርቦ መመገብ ሲጀምሩ ስፓይደርማንን በቁጥጥር አውለውት ከሆነ ጠየቁት የስቴሲ አባት በቅርቡ በቁጥጥር ስር እንደሚያውለው ቃል ገባላቸው ፒተር በንግግሩ ተናዶ ስፓይደርማን ምንም ወንጀል እንዳልሰራ ለማስረዳት ሲሞክር ከአባቷ ጋር ተጨቃጨቁ ስቴሲ እራት አቋርጣ ፒተርን ወደ በር ይዛ ወጣች ፒተር ትክክለኛ ማንነቱ ሊነግራት ቢፈልግም ቃላት አጠረው። ከዛም ስቴሲ ጥላው ወደ ቤት ልትገባ ስትል የሸረዲ ድሩን ተጠቅሞ ጎተታት ወዳው ከተማው ላይ አደጋ ደርሶ ለማስቆም ሄደ ዶክተር ኮነር ምርምሩን ተግባራዊ ለማድረግ ረጅም ጊዜ በመውሰዱ ከመንግስት የተላከ ባለስልጣን ምርምሩ በአስቸኳይ ሰዎች ላይ ካልተሞከረ ከምርምር ቡድኑ እንደሚያባረው አስፈራራው ዶክተር ኮነር ምርምሩ ሰዎች ላይ የሚያደርሰውን የተጓዳይ ጉዳት ለማጥናት ጊዜ እንዲሰጠው ቢጠይቅም ፈቃደኛ ሳይሆን ቀረ አመሻሽ ላይ ዶክተር ኮነር ምርምሩን ራሱ ላይ ሞከረው መድኃኒቱ ለተወሰነ ደቂቃ ራሱን እንዲስት አደረገው ከዛም ከህመሙ ሲነቃ የተቆረጠ እጁ እንደ አዲስ አድጎ አገኘው ዶክተር ከስራ እንደሚያባረው የዛተበትን ባለስልጣን ለመበቀል ከቢሮ ሲወጣ ሰውነቱ ወደ እንሽላሊት መቀየር ጀመረ ከዛም ዶክተር ኮነር እንሽላሊት በመሆን ባለስልጣኑ ያለበትን መኪና ወደ ባህር ሲወረውረው ስፓይደርማን ደርሶ ታደገው ዶክተር ሰውነቱ እንደ አዲስ መፈራረስ ሲጀምር የውሃ ትቦ ውስጥ ዘሎ በመግባት አመለጠ በቀጣይ ቀን ፒተር የዶክተር ኮነር ቢሮ ሲደርስ ምርምሩን ሙከራ ያደረገበት አይጥ ወደ እንሽላሊት ተቀይሮ አገኘ ከዛም በፍጥነት ከቢሮ በመውጣት ወደ ፖሊስ ጣቢያ በመሄድ ዶክተር ኮነር ወደ እንሽላሊት መቀየሩን ለስቴሲ አባት ለማስረዳት ሞከረ ሐዋርድ ግን ሊያምነው ስላልቻለ በፖሊስ ከቢሮ እንዲወጣ አስደረገ ፒተር ከቢሮ ሲወጣ መንገድ ዳር ያገኛቸውን ትንንሽ እንሽላሊቶች ተከትሎ ዶክተር ኮነር ጋር መፋለም ጀመረ ፒተር ፍልሚያው ላይ ጉዳት ደርሶበት ለህክምና ስቴሲ ቤት ሄደ ዶክተር ስፓይደርማን ጥሎት የሄደውን የፎቶ ካሜራ ሲመለከት የፒተር ፓርከር መሆኑን አረጋገጠ በቀጣይ ቀን ዶክተር ኮነር ፒተርን ለማጥቃት ትምህርት ቤት ሄደ ከዛም ትምህርት ቤቱ እስኪፈራረስ ድረስ መፋለም ጀመሩ ወደ ፖሊስ ወደ አካባቢው ሲደርስ ዶክተር ወደ ትቦ በመመለስ አመለጠ ፒተር ዶክተርን ተከትሎ ምርምሩን በድብቅ የሚያደርግበት ቦታ ሲደርስ ዶክተር ኮነር ሰዎችን ወደ እንሽላሊት የሚቀይረውን ምርምር አየር ላይ በመበተን ሁሉንም የሰው ዝርያዎች ወደ እንሺላሊት ሊቀይር ማቀዱን ደረሰበት ዶክተር ኮነር እቅዱን ተግባራዊ ለማድረግ ወደ ቢሮ ሲሄድ ፖሊሶች መንገድ ላይ ጠብቀው ጥቃት ከፈቱበት ከዛም ፖሊሶች የሞተ መስሏቸው ሲጠጉት ምርምሩን በመርጨት ፖሊሶቹን ወደ እንሽላሊት ቀየራቸው ፒተር ለስቴ ሲደውሎ የት እንዳለች ሲጠይቃት ቢሮ መሆኗን ነገረችው ፒተር ዶክተር ኮነር ወደ ቢሮ እየመጣ በመሆኑ በአስቸኳይ ከቢሮ እንድትወጣ አዘዛት ስቴሲ ግን ሰዎች ወደ እንሽላሊት እንዳይቀየሩ የሚያደርገውን ክትባት ሳታገኝ እንደማትወጣ መለሰችለት ፒተር በብስጭት ስቴሲን ለማትረፍ ወደ ቢሮ በመሄድ ላይ እያለ ፖሊሶች ጥቃት አድርሰውበት መሬት ላይ ተፈጠፈጠ የስቴሲ አባት መሬት ላይ የወደቀውን ስፓይደርማን ማንነት ለማወቅ ማስኩን ሲያወልቅ ፒተር መሆኑን አወቀ ፒተር ልጁ ቢሮ መሆኗን እና በፍጥነት ደርሶ ካላዳናት ዶክተር ኮነር እንደሚገላት ነግሮት ሄደ ዶክተር ኮነር ቢሮ ሲደርስ ስቴሲ የሚፈልገውን ነገር ይዛ ቁም ውስጥ ተደበቀች ወዳው ዶክተር የተደበቀችበትን አውቆ የሚፈልገውን ማሽን ወሰደ ስቴሲ ከተደበቀችበት ስትወጣ ክትባቱ ተጠናቆ አገኘችው ከዛም ከቢሮ ወጥታ ለስፓይደርማን መድኃኒቱን ለመስጠት ስትሞክር አባቷ መድኃኒቱን ተቀብሏት ሄደ ስፓይደርማን ዶክተር ኮነር መድኃኒቱን ሊያሰራጭበት ያሰበው ቦታ ሲደርስ ከዶክተሩ ጋር መፋለም ጀመሩ በመጨረሻም ዶክተር ኮነር ስፓይደርማንን አንቆ በማያዝ ማንም እንደማይረዳው ቀልዶበት ሊገለው ሲል ሃዋርድ ከጀርባ ደርሶ ዶክተሩ ላይ ተኮሰበት ከዛም ዶክተሩን ተባብረው ጣሉት ሃዋርድ ለዶክተሩ እሱ ሰለም መድኃኒቱን እንዲያሰራጭ ለስፓይደርማን ሰጥቶ እሱ ከእንሽላሊቱ ላይ መተኮስ ጀመረ ዶክተር ከደረሰበት ጉዳት እንደ አዲስ አገግሞ በመውጣት የስቴሲን አባት ገደለው ከዛም ፒተር መድኃኒቱን እንዳያሰራጭ ለማስቆም ቢሞክርም ሳይሳካለት ቀረ መድኒቱ አየር ላይ ሲበተን ዶክተር ኮነር ከእንሽላሊት ወደ ሰው መቀየር ጀመረ ፒተር ተንጠላጥሎበት የነበረው ብረት በመሰበሩ ከህንፃው ተወሩሮ ሊወድቅ ሲል ዶክተር ኮነራዳ ነው ፒተር ከአደጋው እንደተረፈ ወደ ፍቅረኛው አባት ሄደ ሃዋርድ እስካሁን ለስፓይደርማን የነበረው ግምት የተሳሳተ መሆኑን መስክሮ ማስኩን መለሰለት በተጨማሪም ስፓይደርማን በመሆኑ ምክንያት ዙሪያውን ብዙ ጥላቶች ስለሚያፈራ ልጁ በእሱ ምክንያት አብራ እንዳትጎዳ የፍቅር ግንኙነታቸውን እንዲያቋርጡ ነው። ፒተር ቃል ሲገባለት ሐዋርድ ወዲያው ሕይወቱ አለፈ በቀጣይ ቀን የስቴሲ አባት የቅብር ስነ ስርዓት ላይ ፒተር በድብቅ ተገኘ እስቴሲ ግን ፒተርን የአባቷ ቅብር ላይ ስላላገኘችው ቤቱ ድረስ ሄደች ከዛም ብዙ የማይቀርቧት የትምህርት ቤት ጓደኞቿ የአባቷ ቀብር ላይ ተገንተው እሱ ለምን እንዳልተገኘ ጠየቀችው ፒተር ከዚህ በኋል ሊያገኛት እንደማይፈልግ ነግሮ ልቧን ሰበረው እስቴሲ ጠልቷት ሳይሆን አባቷ ከመሞቱ በፊት ከእኔ እንድትርቅ አላስገብቶ ነው አይደል በማለት ጠየቀችው ፒተር ምንም ላይ ሳይሰጣት ቤቱ ገባ በመጨረሻም ዶክተር ኮነር እስር ቤት ገባ እስር ቤት ብቻውን በታሰረበት አንድ ማንነቱ ያልታወቀ ሰው ዶክተር ኮነር ስለ ፒተር ወላጆች የደበቀውን እውነት ለፒተር እንደሚነግሮ ዝቶበት ሲወጣ ዘ ስፓይደርማን ክፍል አንድ ይጠናቀቃል ውድ የክላሲ ፊልም ቤተሰቦች የፊልሙ ቀጣይ ክፍል እንደተለቀቀ ቀድሞ እንዲደርሳችሁ ክላሲ ፊልምን ሰብስክራይብ ያደርጉ እናመሰግናለን